ሰላም ሰላም ጤና ይስጥልኝ ውድ ተመልካቾች ኤልሳ ኢትዮጵያ ፔጅ ተከታታዮች በሙሉ እንደምን ዋላችሁ እንደምን አደራችሁ እንደምን አመሻችሁ ይያልኩላችሁንም በያላችሁ በሰዓት አቆጣጥር ሰላም ብያለሁ ከዚህ በመቀጠል ትንሽ መዝሙር ዛሬ ስላሶች ናቸው ጀስ ስላሶችን ለማክበር ማለት ነው ስላሶች የአብርሃምን ቤት እንደጎበኙ የኛንም ቤት ይጎብኙልን የአብርሃሙ ስላሴ ለሁላችን ያሰብነውን ሁሉ ያሳኩልን ጤናችን ይስጡን ይስጠን እንዴት ነው ሶ ሲባል ይስጡን ወረበር ይስጠን ስላሴ ዋስ ጠበቃ ይሆነን አለሁ ይበለን እንደዛ ነው እንኳን ለስላሴ በዓል አደረሳችሁ ዛሬ ታሳስ ባለፈው ጠርባታ ያልኩኝ ታሳስ ነች ታሳስ ነው በኢትዮጵያና በዚህ መቁጠሩ ግራ ያጋባል አንዳንዴ አም ሶሪ ባለፈው ታሳስ ባታልል ጠርባታ ብዬ ነው ባታን ያከበርኩት ታሳስ ሰባት ማለት ነው ታሳስ እንደዛ ነው ዲሴምበር 7 ማለት ነው በዚህ አጋጣሚ እኔ የተወለድኩበት ቀን ነው ዛሬ ነው በርዝዴ ሃፒ በርዝዴ ቱ ሚ እንደዛ ነው ይከበራል ከሰዓት በኋላ ማለት ነው አሁን እኛ ጋር ላይክ ከሰዓት በኋላ አሁን ኦሬዲ ሰዓት ማታ ላይ አከብረዋለሁ ኢትስ 1 ኦክሎክ የሆነ ነው እኔ ጋር 1 ፒኤም እንደዛ ነው ጓዶች ይሄን ይመስላል እንዴት ናችሁ ደህና ናችሁ ወይ ዛሬ ደግሞ እንደምታዩፋ በትንብዬ በተለየ ረከቦት ስፒከር የለኝም አይ ሆፕ ይሰማል ብዬ ገምታለሁ እና እንደዛ ነው ኢንጆይ ተከታተሉኝ ጓዶች ተከታተሉኝ የተለመደው ኤልሳ ኢትዮጵያ ስፔሻል ኮፊ ሰረሞኒ ኦር ትራዲሽናል ኮፊ ኤልሳ ኢትዮጵያ ትራዲሽናል ኮፊ ነው እንደዛ ነው ከዚህ በመቀጠል ቡና እናፈላለን ማለት ነው አሁን በጠዋቱ በርዝዴ ላከብር ያልፈለኩበት ምክንያት ያው ከሰዓት በኋላ ማክበር ስለፈለኩ ማታ አካባቢ ፏ ብትንብ እየሞቀብ አሁን ቡና ጀ ስለስላሶች ክብረ በዓል ቡና ለማፍላት ነው ታሳስ ስላሶች ዲሴምበር 7 ማለት ነው በዚህ ዲሴምበር 16 ነው ዛሬ በኢትዮጵያ ካለንደር ማለት ነው ታሳስ 7 እንደዛ ነው እንዴት ናችሁ ደህና ናችሁ ወይ ጓዶች እንዴት ነው ኑሯችሁ ውሏችሁ ምን ይመስላል የውፋ ብትንም የዛሬ ደግሞ ጀም ቢሃይንድ ኦፍ ማይ ክሪስማስ ትሬ ትንሽ ራቅ ይላል ግን ይታያል እንደዛ ነው ቦታ ቀየረ ቀየረሽ አረጋግጥ ደስ ይላል እዚህ ከሶፋ ጠገብ የተቀመጥኩት እንደዛ ነው እንደዛ ነው ጓዶች ሌትስ ሲ ያናዘር መዝሙር ስላሶችን አመስግኑ የሚል መዝሙር ነበር ድሮ አሁን አጣሁት ዛሬ እስኪ ላድርግ ያው እግዚአብሔር ጋር ስላሴ
እና የስላሶች ልጅ ነኝ የስላሶች ቀን የተወለድኩት ታህሳስ 7 ማለት ነው እንደዛ ነው እንደዛ ነው ስላሴን አመስግኑ ስራ ብዙ የሆነ መዝሙር ነበር አጣሁት ዛሬ ባጋጣሚ ግን ሶኪ ሌላ የተለያየ ስላለ ምንም አይደለም ቀን ሲቀረጽ ትንሽ ዳርክ ይሆናል ሶኬ ግን ምንም አይልም አይ ሆፕ ምክንያቱም ቤቱ ከኋላ የምታዩት መጋረጃው በቃ ውጭ እንዳለው ነው የሚቆጠረው የመጋረጃ ይም ላይት ነው የውጭም ብርሃን በሙሉ ከዚህ መስታወት ብቻ ነው ግማሹ አንድ ሶስት ምንድን ነው አንድ ባክ ሳይድ ያለው መስታወት ነው በቃ መዘምራኖቹንም ሰባኪዎቹንም በፍቅር ነው የምወዳቸው ሁሉም እግዚአብሔር ይመስገን ብለው እግዚአብሔርን ከሰበከው ይሃላርም ደግሞ አሁን ዛሬ
ዘማሪ ገብረ ዮሐንስ ገብረ ጻድቅ ምንትም በጣም ጥሩ መዘመር ሁሉም እኔ ኦርቶዶክስ ሁሉም ቤስት ናቸው ለኔ ነው ባንደኝነት በሁለተኝነት ምታስበልጡት ኖራል ቴዎድሮስ ኢየሱስ እና ይልማ ኃይሉ ብዙዎች ወዳቸዋለሁ እነሱ ስላሴ ባገኝ ደስ ይለኝ ነበር ስላሴን አመስግኑ ስራህ ብዙ እንደነሰ ስላሴ እንደነበረ ሰውት ስላሴን አመስግኑ ነው አይደለም ረሳሁት ሰው ኦኬ ኤኒዌይ ሁሉም ይሆናል ሁሉም እግዚአብሔር ነው ባንድም በሌላ ሁሉ እሱ ይክበር እሱ ይመስገን ነው ሌላ ነገር የለም እና ትንሽ ስንተምተን ወደ ቡና ይሄዳለሁ ኤልሳ በራ ይሄን ይመስላል ጓዶች ኢንጆይ ማይ ኮፊ ሰረሞኒ ቡና ዛሬ ደግሞ አይታይ ማይገም ስኔ በምን እንዳቀረብኩ ላሳያችሁ ዛሬ ደግሞ ረከቦት የችን ትመስላለች የእንጨት ነው Anyway, copyright ስለሚሆን ይቅርብኝ ለአሁን ይበቃናል እግዚአብሔር የተመሰገነ ይሁን እንኳን ለቅድስት ስላሴ በዓል ክብረ በዓል አደረሳችሁ ያልኩኝ ዛሬ ታሳሰበናቸው ታሳስላሶች እንደዛ ነው ባለፈው ጥር በየጥር ልደታናት ነው ባታ የጥር ባታ ያልኩት ይታረምልኝ በዚህ አጋጣሚ በስተት ነው ጥር ሳይሆን ታሳስ ነው ሶሪ ሶ ታያለ ለዚህ ሶሪ ጋይስ ያ እንደዛ ነው ጓደች ይሄን ይመስላል እጣን እየጨሰ ነው ዛሬ እግዚአብሔር የተመሰገነ ይሁን ጸበል ተረጭቷል ቤቱ አላርሞቹ ተኝተዋል ቡና ሳፈላ ተኙ በሌላ ቀን ሴፍ ነው መጮት ይችላልላችሁ something happen ቢሆን አሁን ግን ቡና ሳፈላ ፕሊስ በየነገርኳቸው ጸበል ረጨሁኝ አውቤ ኦኬ ነው እንደዛ ነው አሁን የቡና ቁርስ ደግሞ ምን አቀረብሽ ብትሉኝ እንጀራ ይደረቅ ብሏል የሰነበተ ስለሆነ በእንጀራው ምጣድ አሙቄ ነው ሰው ፖፕኮርን ደግሞ እዚህ ጋር አለ ይሄን ይመስላል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የአብርሃሙ ስላሴ ተመስገን እያልኩኝ ያው ዛሬ ደግሞ እንግዲህ መቼስ ማልጎደኔ ብሏል የምበላው በዳጣ ነው ዳጣ ባለፈው ወደኋላ ተመልሳችሁ ቪዲዮን ስታዩ የዳጣ አሰራር ዳጣ ስሰራ ሳይቸ ነበር ያን የሰራሁት ዳጣ ነው እስካሁን ድረስ ፍሪጅ ውስጥ ነበር እየወጣው ባላለው ሶ ስፓይሲ ነው ስፓይሲ ያ አሰራሩን ወደ ኋላ ተመልሳችሁ ቪዲዮ የማየት ትችላላችሁ ምን ነበር ጋርሊክ ምና ቀዩ ቃሪያ ማለት ነው ስፓይሲ ኤፈርጋት ጂንጀር ትንሽ እንደዛ ነው ኦል ቦይ እንደዛ ነው አይ ዶንት ኖ ፈርጋት እንዴት እንደሰራሁት እና በጣም ፈልዚ ነው እኔ ያልሆነ ይሄ ሽሮ ክክ ምናምን በልች ከምታመም ይሄ ጤና ነው ለኔ በጣም ነው የሚያቃጥለው ፍሬው ሁሉ ይዩት በጣም እንግል ለኔ ይስማማኛል ይገርማቸዋል እኔ የማይስማሙ ነገሮች እነዛ የምናቃቸው ነው እንጂ ቃሪያ በላው ድልህ በላው ይሄ ነው ቀለቤ በቃ
Thank you, ቡና ያፈላ። በቃ ግን ፈልካለች እዚሁ ላይ መፍላት ይችላል ጀበና ላይ እና እንደዛ ነው ጓዶች ጓዶች ይላል ቶልዬ ስሩና ተጠቀሙ በጣም ጤና ነው ልንገራችሁ ይሄ ካሁን በፊት ነግራችኋለሁ ዚህ ኮሮና መድኃኒት ነው አይስዌር እውነቴን ነው የምነግራችሁ እንዴት ባለው እዚህ ድረስ ነው እናቴ ድረስ እንድስንፍጥ የሚያደርገኝ እንዴት ደስ እንደሚል ውስጤ ስበላ ስፓይሲ ነገር ጥሩ ነው እኔ ስፓይሲ የማልወደው በርበሬ ወጥ ውስጥ ተቆላልቶ ምናምን ስፓይስ ማማኝ ያመኛል የተቆላላ ነገር በውጭ በርበሬው ድልህ ወይም ደግሞ እንደዚህ ቃሪያው ምናምን እንደዚህ ተፈጭቶ በጣም ስፓይሲ ነው ይሄ በበላው ምንም አልሆነም ምንም ይስማማኛል እኔ ሰው ጸባይ ሳይሆን ይሄ ቦዲ ታይፓችን የተለያየ ነው እንግዲህ የማይስማማኝ ስለሆነ ያ ነገር አይስማማኝም ይሄ ደግሞ ይስማማኛል ሰው ሰው የተስማማውን ነው መመገብ ያለበት ግዴታ የለም በልቼ ከምታመም የሚስማማኝን የተቀበልኩትን መብላት ነው ያለብኝ እኔ የማምነው በዛ ነው ወጥ ነው በቃ በጣም ቆንጆ ያቃጥላል ምን ይላል ከወጥ የበለጠ ነው በፍቅር የምትበሉት ትወዱታላችሁ ዳጣ ነው የሚባል ይሄ ብዙ ጊዜ የደቡቦች ደቡብ አካባቢ ነው የሚጠቀሙት ኢትዮጵያ ውስጥ ወደ ደቡቡ ክፍል እዛ ነው ዳጣ ይሉታል ቆጭቆጨ ደግሞ ይሉታል አይ ነው which one the right name እኔ በዳጣ ነው የማውቀው አይ ቆጭቆጨም ይሉታል እና እንደዛ ነው ቀይ ቃሪያ ስፓይሲው ቃሪያ ያስተን እንሻ እሱን ተከትፎ ከነ ፍሬው እዛ ነጭ ሽንኩርት ትንሽ የኮረሪማ ዱቄት ኦሊቭ ኦይል ትንሽ ሶልት አድርጋችሁ በፍድ ፕሮሰሱ ታደበ እንትን ትሉታላችሁ ሚክስ ታረጉታላችሁ ትፈጩታላችሁ በቃ እዛ በኋላ ኦሊቭ ኦይል አለው ጠርሙሳችሁ ውስጥ አድርጋችሁ ፍሪጅ ውስጥ በፈለጋችሁ ጊዜ መብላት አሁን ሁለት ወር ምናምን ይሆነዋል ስቲል ፍሬሽ ነው ስቲል ፍሬሽ ፍሪጅ ውስጥ ከተቀመጠ ምንም አይሆንም ያቃጥላል በተለይ ደግሞ እንዲህ ሲቆይ ነው ሲሰነብት ደስ የሚለው በጣም ቴስቱን የምታውቁት ከውስጥ ነው በቃ እንትን የሚላችሁ ሰው እንደዛ ነው ጓደች አሁን ደግሞ ቡና የልቅዳ በእውነት እኔ በጣም ነው የሚያቃጥለው ግን ምንም ማድረግ አይቻልም ኦኬ በእውነት ያቃጥላል ሰው ኢንጆይ እጣኑ እየጨሰ ነው ይህን ይመስላል አዎ ይገናል አልሰከነልኝም አልሰከነም ትንሽ ይስከን ትንሽ ጊዜ ልስጠው መስከን አለበት እና እንደዛ ነው ጓዶች እስከዛ ኤልሳ በራ ምግቧን ትብላ ቆጭቆጫዋን ትቆጭቁጭ ወይም ዳጣዋን ትብላ ማለት ነው እኔ አይላብ ዳጣ አይላብ ስፓይሲ ነገር በጣም ነው የምወዳ ግሪኑ ቃሪያም እሱም ዘ ሴም ቲንግ ግሪኑ ቃሪያም ምን ነበር የድንብላል ቅጠል ግሪኑ ቃሪያ ፍሬሽ የድንብላል ቅጠል ጋርሊክ ትንሽ የዝንጅብል ውሃ አድርጋችሁ ኦሊቭ ኦይል ትንሽ ሶልት በጣም ልዩ ነው ኮረሪማ ትንሽ ይግባበት ቆንጆ ነው የሚያደርገው ቴስቱ እና ስፓይሲ ነገር ጥሩ ነው ጓዶች ስፓይሲ መብላት ለጤናችን በጣም ጥሩ ነው
ችግሬ ስፓይሲ ስበላ ሳይሆን የተቆላላ በርበሬ ብዙ የተቆላላ አይስማማኝም። ያው እንደነገርኳችሁ ይሄ ክክ ምናምን ምስር ስናት በቃ መቅመስም አልችልም፣ ያመኛል በጣም። ከዛ ውጭ ግን እግዚአብሔር የተመሰገነ ይሁን ሁሉንም ያገኘሁት እንደምበለው ሁሉንም ማልበላው ምንድን ነው አይደው ነው። እና እንደዛ ነው። በየቤታችሁ እየሰራችሁ ሞክሩት ጓዶች፣ በጣም ቆንጆ ነው፣ ይጣፍጣል። It's so healthy and delicious. እንደዛ ነው። ስንት ደቂቃ ሆነ? ዛሬ ደግሞ ቪዲዮ በጣም ሩቅ ነው ያለው። ኦኬ 20 ደቂቃ። ኦኬ ማይ ጎድነስ። ይሄን በልታችሁ ትኩስ ነገር በልታችሁ ማነው ስፓይሲ ነገር በልታችሁ እዛ ደግሞ ቡናችሁ ለጥ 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 አድርጋችሁ ተመስገን እዛ ወደ ስራችሁ መሄድ ነው እላችኋለሁ ጓደች። አንሳክናል በጣም ልዩ ነው። ልዩ ነው ከምነግራችሁ በላይ ልዩ ነው። ይሄ ዝንጅብል እና የአብሽ ቡና በጣም ልዩ ነው። በጣም ያ ሁሌ ጀበናዬን እየዘጋብኝ ዛሬ ደግሞ ትንሽ ደቀቅ አድርጌዋለሁ። ለዛ ነው ተቆራለ ሶኬ ጓዶች ኢንጆይ ማይ ኮፊ ይሄን ይመስላል። ዛሬ እንግዲህ የተወለድኩበት ቀን ነው፣ ይከበራል ወደ ኋላ አካባቢ። እግዚአብሔር ይመስገን እንደዚህ ያደረሰኝ አምላክ ከአመት አመት በሰላም ያደረሰኝ አምላክ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለእናትና ልጁ። ዛሬ ነው መረር አለኝ። ዛሬ ስኳር ያስፈልጋል፣ ግን ስኳር የለም አካባቢ። ሶ ጉድ ሶ ጉድ። ስትሮንግ ኮፊ ነው ዛሬ ያፈላሁት። ኦኬ ኦኬ። አም ገነ ፊኒሽ ማይ እንጀራ። አምስት ቀኑ ነው ስድስት ቀኑ አምስት ቀን ይሆነዋል ከተጋገረ። እስካሁን ፍሪዝ አላገባሁትም፣ ምንም አልሆነም። ውጭ ነው የነበር ጀስት እንትን ስላልኩኝ ምጣድ ላይ ላሞቀው ብዬ በምጣዷ ሞኩትና እንደዛ ነው እላችኋለሁ ጓዶች። የሁላችሁ እንግዲህ ሁሉ ዳጣ ባንዴ ላጣ ረኩት። እንደ ወጥ ነው የምጠቀመው እኔ ዳጣው። ወይም ቆጭቆጮ እንደምትጠሩት ማለት ነው። የልማ ኃይሉን በጣም ነው የምወደው። ሊቀ መዘምራን የልማ ኃይሉ እስኪ ሰላም ለኪ ያው ነው። ምንም አይደለ። የስላሴዎች መዝሙር አላገኘሁም፣ ግን ያው ነው። ለመቤቴም ተዘመረ፣ ለጌታም ተዘመረ። ሴም ቲንግ። እግዚአብሔር ይመስገን። ሰላም ለኪ እያለ ሰላም ለኪ እያለ ሀሬና ወርቁ ስታስማማ የደብረ ተሰማ ተሰማ የገብርኤል ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ ሰላም ለኪ እያለ ሰላም ለኪ እያለ
Gabriel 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 ዝማሬ መልአክ ተሰማልን ቴንክ ዩ ከዚህ በላይ ማድረግ አልችልም ይብቃኝ ጓዶች ጓዶች ላልተወለይ ወይ ታጣ የኢትዮጵያ ታጣ ያልቅም አሁን ደግሞ ምንድነው ብሎ እንትን ያለው ኖቲፊኬሽኑ ላይ እንደል ታደለች ሀገር እንደምን ይሻላታል እንትሲ ሰበር መረጃ የሱዳን መንግስት በኢትዮጵያ ምላሽ የሱዳን መንግስት በኢትዮጵያ ሚሊሻ ወረራ ተፈጽሞብኛል በሚል መግለጫና የጦርነቱ አቅጣጫ ወይ ታጣ እንደው እግዚአብሔር ምን ይሻላታል ይቻገር ያገሯ ጁንታዎች ሲያልቁ በዛ ሱዳን በዛ ግብጽ በዛ ወይ እግዚአብሔር አምላክ አረባክ በቃ በላት አረባክ እቺን ሀገር ሰባት መዳህ ነው ያለው አረባክ ባክ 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 አረ ምን አይነት ጉድ ነው አረ ምን አይነት እርግማን ነው ምን የተረገመ ሀገር ነው በእግዚአብሔር እንዶን መልካችን በሙሉ በጦርነት በቃ ረጀን በጦርነት ተወልደን በጦርነት አድገን በጦርነት በቃ እስክን ኡ አሁንስ እንደው በቃ ያሳብዳል አይስዌር እነዛን ጁንታዎች አለቀ ሲባል የነሱ ጉዳይ አለቀ ደቀቀ እንደዚህ ሆነ ብሎ ሰው ድል አረኩ ብሎ ደስ ሲለው የደስታ ማደፍረሻ ደግሞ እንደገና ሱዳን በዛ ግብጽ በዛ አረ እንደው መዳህና ያለ ማረባክ በቃሽ በላት አረ ምን አይነት ፈተና ነው ውይ በጣም ነው የሚያሳዝነው አይስበር በጣም ያሳዝናል ኤኒዌይ አይ ቶሌ አንተም ተቃጠል ብሎ ጌታ አሁን ህዝቡ ተዘጋጅታችሁ ተዘጋጃችሁ በለው አሁንም እኮ ይዘጋጅ የለም በለው ለማን ነው ምን እናገረው እኔ ለማን ነው ምን እናገረው ለማን ነው ከልን ለልቱ ምን ልብሰኛው አንዳንዴ በዚህ ሰዓት እንኳን እንደለም አይ ተሰቃየ እናንተ ስድብ ላይ ነው ያለ ሶሪ ጋይስ እዩ ማምሻው ለተ አንዴ መዝሙር አንድ ፖለቲካ እንዳትል ፖለቲካ ማለት ያገር ጉዳይ ነው እና ሶሪ አይ ጀስት ጋት ኖቲፊኬሽን ስላገኘሁኝ ማምሻው ላይ ምን እንደሆነ ማምሻው ላይ የሱዳን ቴሌቪዥን በግልጽ መግለጫ ጦርነት ነው ያወጀው ለማን እናገር ሁላችሁም በብሔራችሁ እስቲ በብሔር ተርፋለ ንገረና በብሔሩ ብሔር ዩቲዩብ በብሔር ሚዲያ በብሔር እሺ ንገረው አይ ተቃጠልክ ልጄ ተቃጥለህ ሞትክ እንደው ወንድሜ እንዴት ያሳዝናል አይስወር በጣም ነው የሚያሳዝነው ልጄ አሁንም እኮ ኢትዮጵያነት የለማን ልናገርሽ ይገርም ለማን መረጃው ልንገር ለማን ልናገርስ ይገርም ለኔ አባት እንደው ምን ይሻላል በጣም
እንኳን ሼር እና ላይክ አድርገህ እኮ አትሄድም። ለማንም መረጃው መንገርሽ ይገርም አዳ ዘግቼ ምን ብቻ ነው የትኛውን ሰበር መረጃ ልንገርክ ለማንም ነገር በቃ ዛሬ ቶለሳ በቃ አይ ኖ ሂም ሞር ዛን 7 ኢየርስ 8 ኢየርስ እንደዚህ ሲበሳጭ ዘር ሳምቲንግ ካምፓኒ ኢትዮጵያ ውስጥ ሲሆን ነው እሱ ከሚፈልገው ውጭ ሲሆን ነው እንደዛ ነው አቃለ ሆነ መጥፎ ነገር ሰምቷል ማለት ነው ዛሬ ሰራ አልገባችሁ ለነገር ሁላችሁ እብስሎነ ይውት ይሆናችሁ መሰለኝ እኔ ሰርጄ ነው ወጣው አሁንም እኔ ሰርጄ ላይ ተጣለች እስኪ በሰራፈ ሰው በብስጭት እንደዚህ ከተጋደመ እኔ ይውት ለግርግዳ አይደለም እናንተ የሰማኝ ነው እንዴት ያሳዝነኛል ልጅ አይስበር እንደው ምን ይሻላል እኔ ከዚህ በኋላ ነው ማለት ነው ማለት ነው በአጠቃላይ ብሔራዊነት ከሌለ ሱዳንን ለመዋጋት ምን እንዴት ነው የምንዋጋው ይሄው እነሱ የለቀቁትን አይተናል ስለዚህ ግዴለም እውነት ይሄን ነገር ሌሎቹ በሰለባት ብሔራዊነት አምጥቶ ወገላንትን ያደርጋሉ ኦኬ የምና ይሆናል ስለዚህ እኔ ግዴለም በቃ እኔ ሉታ ያልተንተኙ ሰበር መረጃውን አድረው ታገኙት ቲያትራል ታገኙታላችሁ ስለዚህ እኔም ቀስ ብዬ ልውጣ እንደው ይሻላል ልጅ እንደው እንዳይሞት ነው ፈራውት በፍጹም በየ ደቂቃው ሲተለማውጥ እየመጣ ያለ ነገር በጣም አደገኛ የሆነ ነገር ስለሆነ ብሔራዊነት በሉዓላዊነት እንኳን በሱዳን እንኳን እንደምቆም ይሄ ነው ሳምቲንግ የሆነ ነገር ሲያቅ የሆነ ነገር የሆነ ዴንጀረስ ኢትዮጵያ ላይ ስላለ ነው እንጂ አይበሳጭም እንደዚህ ገብቷ ቃለው ጸባዩ ቪስቶች ሂዱና ይው ባውሳት ምን እየተደረገ ማምሻው ላይ የሱዳን መንግስት አዋጅ ካወጀ በኋላ ምን እየተደረገ ነው? እኛ የለንም። የኢትዮጵያ ይራል ዝግጅቷል። ዝግጅቱን አስቀድሞ እኛ እናቅ ነበር። ምስሩን እናቃለን። ለምን? አረ እንደው እግዚአብሔር ማከበለው ይሄን ነገር ማከበለው እኛ ባውሳት ይወልዝ የተለያየ ዝምቦች መልቀቅ ይችላል። እስከ የትኛው ቦታ ላይ የተለያየ ዝምቦችን ይገባቸዋል ዝምቦች ማለት ማንም የፈለግነው ነገር ዝምቦቹን ከፈለግን ይወልክ እዚህ ኬፕ ስር እንዳልደረድረን ኬፖቹን አውጥተን ኬፖቹ እንዳለ ይወልክ ብናረግበው ዝምቦቹ ይላል ከበከዛም ወደ ተቀምጠ ጀላቢያ ልብሰ ወይ ጥንታምን ጠምጥተ ማለት ሾርባ እየጠጣ ሱዳን ውስጥ ተቀምጠ ብዙ ነገር ማየት ይችላል ኢትዮጵያኖች እያሳድዷቸው ነው ኢትዮጵያኖችን እየለቀሙ ሱዳኖች ወደ በረሃ ውስጥ እየጠሏቸው ነው ዜጎች ወደ አልተፈለገ ተጠየ ነው ትላንትና ብቻ ወደ አንድ ሺህ ሰው ነው ከሱዳን ላይ ሰብስበው ወደ በረሃ ላይ እየጠሏቸው ወደ በረሃ ላይ አሁን የላችሁም እኔም ለማመር ለራሴ ያስደነግጣል ለማን ምን እንደምናገር ስለግራስ ለገባል ወገኖቼ ችግር የለው ስለዚህ ወደ ኢትዮጵያነት ቀልብ ሲመጡ እኔን ቀስቅሱኝ እሺ እኔ አሁን የዚህ ላይ ሰበር ስለዚህ ወደ ኢትዮጵያነት ቀልብ ሲመጡ እኔን ቀስቅሱኝ እኔ አሁን የዚህ ላይ ሰበር መረጃ ብነግራችሁ እኔ ራሴ ይደብራል ሞራሌ ድረስ ለሞራሌ ድረስ ስለዚህ አይናችሁ የሆነ መጥፎ ነገር ሲሰማ ነው ቶለሳ እንደዚህ የሚሆነው እንጂ ዘሎ እንደዛ አይሆንም አይ ነው እኔ ቻውል በላችሁ እኔ ችግር ነው እኔ ቻውል በላችሁ መልካም አደረግላችሁ ለማንኛውም የአረብ ሱዳን የሱዳን ትሪፕ ጋዜጣውን ሂዱና አንብቡ በጣም ራሳቸው ያወጡት ነገር አለ እዚህ ጋር ዝዝም መረጃ ደግሞ ይወላችሁ መግለጫው ጦርነትን እገጥማለሁ ነው የሚል እንደምታ ነው ያለው በሚሊተሪ እይታ እኛን ያው እናቃለ መግለጫው ላይ ምንድነው የሚለው የነሱ ዋና ነጥብ ብቻ ነገራችሁ እነዚህ ወገር ቻውል በላችሁ ዋና ነጥባቸው ምንድነው ዛሬ ወይ ጣጣ በቃ 40 ደቂቃ ይሆነ ነው ታሪፋ ዋና ነጥብ ልጅ ጣዲያ በሱዳን ጋር በሉ እንግዲህ ምን እናደርጋለን እግዚአብሔር አምላክ እቺን ሀገር ይሰባት አሁን ደግሞ ሌላ አናዘር ፕሮብሌም መጣ ማለት ነው ነጥብ አዋጅ መንግስት ያወጣው ያን አንድ ነገር እንደዚህ አይሆንም የኢትዮጵያ ሚሊሻ ይላል የኢትዮጵያ ሚሊሻ ሀገሬን ወረሩ ጥቃቱ በተፈጸመበት ወቅት በአካባቢ የነበሩ የሱዳን ታጣቂዎችና ነዋሪዎች ህይወት አጣጣቆ ነው ሁሉ ማድረጋቸውን በመግለጽ ሁሉ የነሱ ነው የዘሩት ጦስ ነው የሱዳን ጦር የሀገሪቱን የሱዳንን ሀገርና የሱዳንን ሉዓላዊነት ከጥቃትና ከወረራ ለመከላከል የገባውን ቃል እንደሚፈጽም ያስታውቃል ብሎ ነው ዛሬ
ማምሻ ላይ እግዚአብሔር አምላክ ሰባትችን አገር እንደው ተወርቶ ያልቅም የኢትዮጵያ ታታ እንደው መዳህና ያለ እሱ በሚፈውሰው እሱ በሚያደርገው እሱ ይያት እንጂ ለኢትዮጵያ እግዚአብሔር ወደ ኢትዮጵያ እጁን ይዘረጋል ምናምን ምናም ይባል ታጣለ እንደው ነው አሁንስ ግራ እየገባይ ነው እንዴ ጦርነት ቀጠና እድሜ ልኳን በጦርነት አሁን ደሞ ሱዳን ግብጽ ሱዳን አሁን ይሄ ልጅ አንድ ነገር ሲሰማ የሆነ ስትሬንጀር ነገር የሆነ ስሬስ ነገር ሲሰማ ነው ወጥቶ የሚበሳጨው እንጂ በአሁን ሰዓት ራሱ እንግሊዝ ሀገር አሁን ሰዓት ሶርድ ሚድናይት ምናምን ነው በነሱ በአሁን ሰዓት ገብቶ ያቀምጣለ እንደዛ አይነት የሆነ የሚያስፈራ ነገር ከለለ ስሬስ የሆነ ሲቹዌሽን ሲሆን ነው እንደዚህ የሚገባና የሚበሳጨው እንግዲህ እግዚአብሔር አምላክ እቺን ሀገር ይሰባት አይ ዶንት ኖ እኔማ በጣም አስቸጋሪ ነው አይ ዶንት ኬር አልሰማ ምናምን ትላላችሁ ግን እስቲል ደሞ ግዴታ ነው ያው እንደዛ ስለሆነ እንግዲህ እግዚአብሔር አምላክ ኢትዮጵያን ይሰባት በጣም አሳሳቢ ደረጃ ናት አሁን ደሞ ከሱዳን ጋር ደሞ ጦርነት ሊገጥሙ ነው አይጣጣ አረ እንደው ምን አይነት ድል ነው እንደው እግዚአብሔር እንደው ምን ይሻላል አረ ምን እርግማን ነው አረ ምን እንደው ተህዋት እግዚአብሔር ዘር ማንዘራችሁን ከምድር ያጥፋው እግዚአብሔር እናንተ ብንብላችሁ አመድ ሁሉ ከነ ዘር ማንዘራችሁ ፍለሱ እናንተ ዘራችሁት ዘር ነው ሁሉ ነገር የነሱ ጦስ ነው ሌላ ነገር አይደለም እነሱ ያሸንፋሉ ወይን ይሄን የኢትዮጵያ መሬት እንወርሳለን ብለው ቃል ተገባብተው ተፈራርሞ ነበር እነሱ ሲሸነፉ እነሱ ይጠፉ ነው ነገር የፈለጉት ሰዎች ሌላ አይደለም ታሰት እንደዛ ነው ደህና አሉልኝ እንኳን ለስላሴ አደረሳችሁ እንግዲህ እኔ ነገር አንዱን ጅምር አንዱን እንትን ነው ያው በመሃል ኖቲፊኬሽን ሲመጣ ፋስ ጎይ ነው ብዬ ነው ምክንያቱም በአሁኑ ሰዓት ኔቨር ቶለስ አገብቶ ያቀም በእኛ እኮ አሁን ስንት ሰዓት ነው አይገባም በአሁኑ ሰዓት እና there is something happens ሲሆን ነው የሚገባ አይ ነው ሄም ሰው እግዚአብሔር አምላክ አገራችን ይጠብቅ በእያለንበት ሁላችንም የአብርሃም ስላሴ የአብርሃም ቤት እንደጠበቁ የኛንም ቤት ይጠብቁልን በሰላም እንኳን አደረሳችሁ ይያልኩኝ ሰላም አሉልኝ ባይ ባይ